የት ያቋታል ቤተክርስቲያን? ማይ ተማሩ አባቶች አሁን ቤተክርስቲያንን ዋጋ ከፍለው ይያኖሩ ያሉት ይያሉ አንድ ቀን እንኳን ውዳሴ ማርያም ያልደገመ ሰው ስለ ቤተክርስቲያን ሊያወራ ይፈልጋል? እነዚህ ትላንትና የመጡ ቤተክርስቲያንን ፈጽሞ የማያውቁ አብነት ትምህርት ቤት ወንበር ዘርግተው ያልተማሩ በሰንበት ትምህርት ቤት ውስጥ ኮርስ ያልወሰዱ እንደሰማችሁት ነው ያው ቲክቶክ ላይ ያሉ እኛን ለምን ተናገራችሁ የሚል ምላሽ እየሰጡ ነው። እና በዚህ ጉዳይ ላይ የምለው አልተማራችሁ ምንም አያውቁም ስለ ቤተክርስቲያን ስለ ስርዓቷ ስለ ቀኖኗ ስለ ዶግማ ምንም አያውቁም አልተማሩም ይላሉ። እንግዲህ በትምህርት በእውቀት ቢሆን ኖሮ የሳጥናኤልን ያህል ፈጣሪን የሚያውቅ የነንስጥሮስን ያህል የተማረ ያስተማረ ወደ ሀገራችንም ብንመጣ እንደነ አሰግድ በጋሻው እንደነ በሪውን የተማረ ያስተማረ እንደነ ትዝታው የዘመረ እንደነ ዘርፌ እንደነ ሀዋዝ የዘመረ አልነበረም። እነሱም አሁን ምንፍቅና ውስጥ ነው ያሉት። እናንተም እነሱን እየሸተታችሁ ነው እያልን ያለ ነው ከተረዳችሁ ማለት ነው አሁን። እና ይሄን የምንልበት ምክንያት አለ። ይሄን ቪዲዮ ተመልከቱ። ይሄ ሰው ማለት አሁን ያያችሁት ሰው ማለት ይሄ ሰው ማለት እና እሺ አያችሁ እራሱ ደግሞ ፍኖተ ጽድቅ ውስጥ እንደዚህ ደግሞ ያገለግላል ማለት ነው። ስለዚህ ይሄንን መናገራችን ነው እንደ ጥፋት የተቆጠረው። ቡና አፍልታችሁ የምትቦልቱት በጣም ያሳፍራል ለእናንተ። ከዛ ውጪ መጨረሻ ላይ አንድ ትምህርት ላስተምራችሁ የምፈልገው ያልኩት ይሄንን ቪዲዮ ተመልከቱት። ከጀርባ የተሰቀለውን የድንግል ማርያምን ስዕል አድኖ ተመልከቱት። ባይ ዘ ወይ ይሄ ሰውዬ ማለት ኢየሱስ አማላጅ ነው ብሎ ያስተማረ ሰው ነው። ፍኖተ ጽድቅ ውስጥ በተሸመጠት ቪዲዮ ሆነ እናመጣዋለን። እና ይሄ ምስለ ፍቅር ወልዳ ትክክለኛ ምስል ከላይ ሰማያዊ ከስር ደግሞ ቀይ የለበሰችው ትክክለኛ ምስሉ እሱ ነው። ምክንያት አለው። መቼም ስለተማራችሁ እንግዲህ ታውቁታላችሁ ብዬ አስባለሁ። ምክንያቱም ከተማራችሁ ማለት ነው። ስለዚህ ትምህርት ይሁናችሁ። ይሄ ስህተት ነው፣ ስህተት ነው። ስህተት ውስጥ ሆናችሁ ሰውን ለማድረግ አትሞክሩ። ቀኖና የምትጥሱት እናንተ ናችሁ። ፍኖተ ጽድቅ መናፍቅ ነው። የመጨረሻ ቃሌ ነው። ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ውድ ቤተሰቦቻችን ኢትዮ ኢንፎ በወቅታዊ ጉዳዮች ላይ በየትኛውም ሀሳብ ከወገንተኝነት ነጻ በሆነ መንገድ የተለያዩ መረጃዎች እንደምናደርስ ይታወቃል። በተለይ ደግሞ ቤተ እምነቶች አካባቢም ችግር ሲፈጠሩ እንደ ሚዲያ ሁሉም ቤተ እምነት በሚፈልገን ሰዓት ድምጽ በመሆን የተለያዩ መረጃዎችን ወደ እናንተ እንደምናቀርብ ይታወቃል። በመሆኑም ዛሬ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቀኖና ዶግማን ጥሷል በሚል ፍኖተ ጽድቅ ሚዲያን ወይም ደግሞ የቴሌቪዥን ቻናል ወይም ደግሞ ዩቲዩብን በርካታ ተቃዋሚዎች መጥተዋል ማለት ነው። በተለይ ደግሞ ቲክቶክ ላይ የኤክስ ምልክት በማድረግ ተቃውሟቸውን እየገለጹ ይገኛሉ። ወደ ልናነሳ የፈለግናቸው ነጥቦች ደግሞ ስናመራ ፍኖተ ጽድቅ አላማው ምንድን ነው? ደጋፊዎቹ እነማን ናቸው? በቆይታችን ወቅት ስለ ፍኖተ ጽድቅ እውነቱን እናንተ እንድትመዝኑ ከሁለቱም አቅጣጫ የተለያዩ መረጃዎችና ውይይቶችን ልናካፍላችሁ ፈልገናል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዝማሬ ያሬዳዊ ዝማሬ እንደሆነ ይታወቃል። ዝማሬዎቹ ደግሞ በከበሮ፣ ጽናጽን፣ ሽብሻቦ እንዲሁም ደግሞ በንስሐ መዝሙር አብዛኛው በገና ነው። በተለይ ደግሞ የጾም ወቅት ላይ በገና ነው። ከነዚህ ያሬዳዊ ዝማሬ መጠቀሚያዎች ውጪ ፍኖተ ጽድቅ ምንድነው እየተጠቀመ ያለውን ለማለት ጥያቄ ለማንሳት ፈልግን። ፍኖተ ጽድቅ እንደሚታወቀው ፒያኖ፣ ኦርጋን የተለያዩ ነገሮች እንደሚጠቀሙ በተለያዩ መረጃዎች ላይ ወይም ደግሞ የሚዲያው ዘማሪዎች መድረክ ላይ ሲያቀርባቸው ታይቷል። በተለያዩ መንገድ በዩቲዩብም ተለቀዋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስር ሆነው የቤተክርስቲያኗ አገልጋይ ነን የሚሉ አባቶችም አብረው አሉበት። ታዲያ እነዚህ አባቶች ይህንን ያፈነገጠ ነገር ለምን ደገፉ? ለምን ዝምታን መረጡ? ፍኖተ ጽድቅን እየተቃወሙ ያሉ ያገለገሉ ዘማሪዎችም በግል ያወራባቸው አጋጣሚዎች ነበሩ። እነሱ ዘማሪዎች ለምን ዝም አሉ የሚል ጥያቄ አቀረብኩ። ወደ አንድ አገልጋይ ስደውል
تقلعي بيتكنت ويمدك مقدس سينوريوس زمتان سلمرتا كنسو وساني سكيمت أدرس تبقى له سلزي كذا لو تعالشلم يلا بتعقد عمي علىنا هنا غير عندي تتايل بميلو حساب وشلي عند عندنا كوتشن لنا كفلا شنو بساندروس ويمدك مو وتأثدا كسو جاي نبرو كوي تاو شلا كفلا شو فلكو أبراشون كويو عندنا ولا عندنا جيبي بلال وانا جيبي ينيا استوديو هالبيت مزمور كفل تمرت كفل لايبراري ين باتك على يزا جيبي نو تاچنيا جيبي دمو أربع أربع جوبي مزاجا جبتنا سون لجوبي بيشان منتكم الزاوس تنو غدي ممران تلك ممران يفكش ممران يمتو أقل جلو ستهم يوتو تاچنيا جيبي نو لينيا جيبي سلام يدرر جونا غير ما نمك وصله كله ناقل جو تشي مالته يا زوجي ايش كتت ላይኛው ግቢ እንግዲህ 12 ሰዓት ከ20 20 ጉዳይ ነው 12 ነው እነሰው ወደ ግቢው ለመሄድ ወደ 1 ሰዓት አካባቢ ኮርስ ይጀምራል የሚሰጡን ኮርሶች አሉ ድብቅ የሆኑ ኮርሶች ማለት ነው ማለት የሚያስተምሩት ትምህርት ድብቅ የሆነ ትምህርት ስልጣና የሚሰጡን መምራን ስልጣና ነው የሚሰጡን መምራን ደግሞ ከየሀገረ ስብከቱ በታድሶ ምንፍቅና የተባረሩ ናቸው መጥቀስም ካስፈለገ ከያክባቢው መረጃም ሰላለ ማለት ነው እሺ እና ውስጥ ላይ ያው ታወቃለው ውስጥ ላይ በጣም በሰላም አንወጣም በነገራችን ላይ ተጣልተን ነው ምንወጣው ምናም ነገር አንደማመጥም ምክንያቱም እኛን ሐሳብ አይቀበሉም ኢግኖር ነበር የሚያደርጉን የምንጠይቀው ነገር በአግባቡ አይመለስም የሚጠይቅ ሰው ውስጥ ላይ የሚያሳምጽ ነው በሚል ተፈርጀን እንያዝ ነበርና እኛ አሁን ለመጻፍት ላይ ተረት ተረት ነው በጭራሽ ልንቀበላቸው አያስፈልግም የሚል አይነት አስተምሮ ያላቸው በአጠቃላይ ትምርታቸውንም በ66ቱ መጽሐፍ ቅዱስ ነው የሚያስተምሩን 81ዱን ያግባብ የሌለው ዝም ብሎ ኦርቶዶክስ ይጨመረችው ነው ይሄ ቤተክርስቲያን አይደለም እንዲሁም ውስጥ ላይ ዮነሽ ክፍል አለች እዛ ክፍል ውስጥ መምራን አሉ መጥቀስ ካስፈልገ ስማቸውን ተክትላቸዋለሁ ተቀሳቸው ስማቸው ይተቀስ መምር አብርሃም የሚባል አለ መምር አብርሃም ይታወቃል አብርሃም ከዘጠኙ አማላጅ አማላጅ ብሎ ይሰበከው አብርሃም ማለት የዓለም ገና ኪዳነ ምሕረት ስብከተ ወንጌል ሆኖ ብፁዕ አቡነ ሳዊሮስ እሳቸው ከወገዟቸው ከዘጠኙ አንዱ ነው እሺ ይቀጥል ሌላ ስማቸው ተቀሰልን ችግር የለው መምር ፈይሳ የሚባል አለ እኔ ለቅ ያለው ዛሬ ትላንት ነው ዛሬ ለቅ ያለው ጸሎት ሲያደርግ ነበር እሺ ሌላው ደግሞ ታምራት ይባላል ከዚህ ቀደም ከነ ሰለሞን አወከር ጋር በዝማሪው ነበር የሚታወቀው ዛሬ ላይ ግን ያው በዝማሪው ስለተባነነበት ወደ ስብከተ ወንጌል አርጎ በውስጥ አስቀምጦት እኛን ሲያስተምር የነበረ አንድ መምር ነው ታምራት ይባላል ከተን የሚል ያው ከነቱን አላቀም ስዋር ነው ሌላ ነው እሺ ሌላው ደግሞ ከስልጤ ሀገረ ስብከት በታድሶ ስራው የተባረረ አንድ ዳንኤል የሚባል በቅስና የሚያገለግል አለ ዳንኤል በሪውን እንግማን ነው ዳንኤል ነው ዘሪውን ነው በየነ ነው ዳንኤል ነው ዳንኤል ባቢን የተናገረው ማለት ነው የጥቁር ካባ አድርጎ ዛሬ መግለጫ ይሰጣው ኦኬ እሺ እሺ አንዱ ነው በነገራችን ላይ እንደገባ ነው አባሳቱ ሚረከሱ ናቸው ቤተክርስቲያን ሚረከሰች ናት ሁሉም ረክሰዋል ብሎ ቤተክርስቲያን አቋቹ ሰርቡ ስብሰባ ሰዓት ማን ነው ጸጋዬ ፍለፊት ማለት ነው ስብሰባ በነበረን ሰዓት አንዱ እሱ መምር ነው እና ወደ ሐሳቤ ለመለስና ውስጥ ላይ ከሚያስተምሩ ትምርቶች ልጆችን ይያዙ እንግዲህ ዘማሪያን የሚመጡት አንድ አንዱ ከአለም ነው እንዴ ከዘፈን ቦታ ማለት ነው ይሁን የመጡበት ቦታ ይሁን ችግር የለውም ግን ምንም ማያቁም ተብለው ውስጥ ላይ የቤተክርስቲያን አስተምሮ ነው በሚል ከቤተክርስቲያን አስተምሮ ውጪ የሆነ ትምህርት ያስተማሩ ወደ አሰግድ ሳሉ አዳራሽ ነው የሚወስዱት የሚገርማችሁ የፕሮቴስታንቱ ትምህርት ምን ነበር ድነት ትምህርት ነው ይባለው እሱን ትምህርት ያስተማሩ ነገረ ድነት ሳይሆን የድነት ትምህርት ይሉታል መሰለኝ ፕሮቴስታንቱ እሱን ትምህርት በማስተማር ወደ አዳራሽ ይልካሉ አሰግድ ሳሉ ጋር ነው የሚልኩት ከነዚህም ልጆች የሄዱም ልጆች አሉ እናም ደግሞ ተጽፍተው የተመለሱ ልጆች አሉ እነሱን ለአብነት ማስቀመጥ
አስፈላጊ ይሆን እንደ መረጃ ማለት ነው። ይሄን ሁሉ እናገር ያለ መረጃ አይደለም ተጨባጭ የሆነም ነገር አለን ችግር የለውም። ሌላው ደግሞ ምንድነው ውስጥ ላይኛንም ያስተምሩን በአጠቃላይ የምንፍቅና ትምርት ለቀናቸዋል። በቃ ትምርቱን በአጠቃላይ እንዳያችሁት ነው ድንገት የረሳዋቸው ብዙ ነገሮች ሊኖሩ ይችላሉ። ለምን ከመብዛታቸው የተነሳ ማለት ነው። ነገረ ቅዱሳን፣ ነገረ ማርያም፣ ነገረ መላእክት መማር አይቻልም በፍጹም። ጥያቄውን ደግሞ አስቼ ነበር በፍጹም መማር አንችልም። ለምን ሲባል ለምን ብለን ስንጠይቅ እዚህ ውስጥ ዋቄ ፈታ አለ፣ ሙስሊም አለ፣ ፕሮቴስታንት አለ ብለው ነው። እና ምን አገባን እኛ? ሙስሊም ካለ ቁርአን ልታስተምሩን ነው ወይ ብዬ ጠይቄያቸዋለሁ። ስለዚህ ሁሉንም ያማከለ ቁርአንም ልታስተምሩን ነው የሙስሊሞች ትምህርት። በ66ቱ ነው መጽሐፍ የሚሰጡ፣ ለምን በ81ዱ አንማርም በቤተክርስቲያን መጽሐፍ ቅዱስ ስንል፣ አይ እዚህ ፕሮቴስታንትም አለ እነሱን ያማከለ መሆን አለበት። ለምን በየወሩ የቅዱሳን ዝማሬ አንዘምርም ስንል አሁን የነገርኳችሁን ነገር ነው እንደ ምክንያት እያስቀመጡልን ያለው። እስኪ ካያችሁ ፍኖተ ጽድቅ ላይ የእመቤታችንንም እኔ መሳሪያ ክፍልኝ በመከራ በቃ ተፋልጠን ተጣልተን ነው በመከራ የእመቤታችን ዝማሬ የሚዘምረው። እኛ እነሱ እንዳይከፋቸው ምናምን በሚል ነው ሁሉ እየመጣልን መሳሪያ ክፍሎች አብዛኛው ልጆች ስላለን በዚህ ደረጃ የአርቡ ጉባኤ ቀረጻ የሚደረገው ማለት ነው። እና ነገር ግን ነገረ መላእክትን መተቸት ይቻላል ቤት ውስጥ እዛ ውስጥ ይተቹታል በጣም በሚገርም ሁኔታ። ነገረ ቅዱሳንም መተቸት ይቻላል፣ ግን አያስተምሩንም ጭራሽ። እና በጣም አሁን ብዙ ነው። እኔ ከዚህ ቀደምም ላይቭ ላይም ቁጭ ብዬም በአንዳንድ ነገሮችም ለቄ ስለነበር አሁን ደጋግሜም ስላወራሁት ትንሽ እንትን ብሎኛል። እና እስቲ ካስታወስኳቸው እናንተ እንደ ጥያቄ ማንሳት የምችሉት ነገር ካለ ማለት ያላወቃችሁት ነገሮች ካሉ ይሄ ነው። ቀሲስ እንደ ጥያቄ የሚያነሱን ነገር ካለ ይቅርታ። ዲያቆን አይላው አሁንም እዛውን ያለው? በፍጹም እኔ አንድ ወር ከሀያ ቀን አገልግዬ መረጃ ይዤ ወጣው። በዚህ ዓመት ነው የገባው የነበረው? አዎ በዚህኛው ዓመት ነው ያገለገልኩትም አንድ ወር ከሀያ ቀን ነው። 2015 መስከረም ድረስ ግቢ አካባቢ ሄድ ስለነበረ አላውቀም ብዬ መሳሪያ ተጫዋቾችን በሙሉ አውቃቸዋለሁ። እነ ፋሲካ ከፋሲካ በኋላ ነው የገባሁት። ከመስከረም በኋላ እኔ ከመስከረም ወሩ በኋላ 2015 የለውም፣ እዛ አልሄድም ነበረ ማለት ነው። መሳሪያ ክፍል ነበር መጋቢ። በዚሁ እንደው ከገቡ ይሄንን ነገር ያውቃሉ እርሶ? የሚሰጠው ኮርስ የተባለው እንደ ጎንደር ቤተ ጉባኤ ላይ ቤት እናታች ቤት እየተባለ የሚሰጠውን ጉዳይ መረጃ አሉት እርሶ? አዲሱም አለ ትምህርቱ እኮ ለሰራተኛ ለፍኖተ ጽድቅ። አሁን ፍኖተ ጽድቅ ምንድን ነው? ዲፓርትመንት ስለሆነ የፍኖተ ጽድቅ ዲፓርትመንት ቅድም ተናገረ እኮ ፕሮቴስታንትም ኦርቶዶክስም ታድሶም አለ። ጸሎት ራሱ ባለፈው አሁን እኔ በተገኘሁበት ሰዓት ላይ ጸሎት ሲደረግ እመቤታችን ቅድስት ድንግል ማርያም የሚባለው ኦርቶዶክሱ ይላል፣ ፕሮቴስታንት የሆነ ያቆማል ማለት ነው። ይሄን አይቻለሁ፣ ክልከላ ነው ያልሰማሁ እንጂ ፕሮቴስታንት የሆነ ሰው እዛ እንደሚያቆም እኔ አይቻለሁ። ማናት ይቺ ልጅ ታውቋታላችሁ? ሜቢ አይታችኋት ሊሆን ይችላል፣ ግን አሁንም ትንሽ ግራ የተጋባቸው ኦርቶዶክሳውያን እንዳላቸው አይ ነው። ስለዚህ ይሄ በትክክል ያሬዳዊ ስነስርዓትን የያዘ የቤተክርስቲያንን ስነስርዓት የያዘ ዝማሬው ሁሉ ነገሩ የኛ የቤተ ክርስቲያናችን ነው አይደለም? አይተነው እንመለስ። እስቲ ይህን ዘፈን ዘፈን ለማንኛውም ማለት ነው ይሄንን ብንሞት አንቀበልም እኛ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንታ ደርሳል። ሰብስክራይብ ኮሜንት ሼር ማድረግ ቤተሰቡን እናመሰግናለን።